በአማራ ክልል መዲና ባህር ዳር አደጋ አጋጠመው የተባለው ሄሊኮፕተር ጉዳይ በመንግስትና በሌሎችም ድርጅቶች ውስጥ ተቀጥረው የሚሰሩ ቋሚ ደሞዝ ያላቸው ሰራተኞችን በተመለከተ የተሰማው መረጃም መንግስት በአማራ ክልል ከመከላከያ ሰራዊት ጋር ውጊያ ላይ የሚገኘው ፋኖን በተመለከተና በሌሎችም ጉዳዮች ላይ መግለጫ ሰጥቷል። በዝርዝር እንመለከታለን። አብራችሁን ቆየው። በአማራ ክልል መዲና ባህር ዳር ኤርፖርት ትላንት ንብረትነቱ የኢትዮጵያ አየር ኃይል የሆነ አንድ ሄሊኮፕተር በቴክኒክ ችግር አደጋ እንዳጋጠመው ከስፍራው የወጡ መረጃዎች አመላክተዋል። በዚህ የተነሳ በረራዎች መስተጓጎላቸውና በርካታ ሰዎች ቼኪን ጨርሰው በረራ እንደዘገየባቸው ገልጸው ከሰዓት በኋላ ሁሉም በረራዎች እንደተሰረዙ ታውቋል። እስካሁን ከሚመለከተው አካል እየተሰጠ መረጃ የለም። አደጋው በቴክኒክ ችግር ይሁን ወይስ በአማራ ክልል በመከላከያና በፋኖ ታጣቂዎች መካከል ከሚደረገው ውጊያ ጋር የተገናኘ በይፋ የታወቀ መረጃ የለም። ቡክማል በጉዳዩ ላይ ተጨማሪ መረጃ ካገኘ ያቀርባል። በሌላ በኩል በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር እንዲቀነስ መጠየቁ ተገለጸ። በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር መቀነስን ጨምሮ ሌሎችም እርምጃዎች እንዲወሰዱ ጠቅላይ ሚኒስትር ዶክተር አብይ አህመድን በደብዳቤ መጠየቃቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ገልጸዋል። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ ለአሜሪካ ድምፅ እንደገለጹት የብር የመግዛት አቅም መዳከም ጋር ተያይዞ ቋሚ ደሞዝ የሚያገኙ ሰራተኞች ለከፍተኛ የኑሮ ፈተናም እየተዳረጉ እንደሚገኙ ገልጸዋል። በተለይም ዝቅተኛ ገቢ የሚያገኘው ሰራተኛ ቀን ተቀን እየሰራ ማታ ማታ ሆቴሎች ላይ ፍርፋሪ እየለመነ ያደረ ነው። አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታም ዙሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተደጋጋሚ ውይይቶች መደረጋቸውን አስታውሰው፣ ነገር ግን እነዚህ ውይይቶች ይበል የሚያሰኝ ውጤት አለማስገኘታቸውን ተናግረዋል። በመሆኑም የስራ ግብር መቀነስን ጨምሮ ሌሎችም የኑሮ ፈተናውን ሊያቃሉ የሚችሉ ኢኮኖሚያዊ እርምጃዎች እንዲወሰዱ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቃቸውን አመላክተዋል። በሌላ በኩል በአካባቢው ያሉ ግጭቶችን ለመፍታት አሁንም የሰላም በር አልተዘጋም ሲል መንግስት በሰጠው መግለጫ አስታወቀም። በወቅታዊ ጉዳዮች ላይ መግለጫ የሰጡት የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በአማራና በኦሮሚያ ክልሎች ያሉ ግጭቶችን ለመፍታት መንግስት አሁንም ለሰላም ውይይት ቅድሚያ እንደሚሰጥ ተናግረዋል። መንግስት የሚያግባባንን የህብረ ብሔራዊነት ትርክት ለማጎልበት እየሰራ መሆኑን የጠቀሱት ሚኒስትሩ የእኛ የኢትዮጵያውያን አስተሳሳሪ የሆኑ የጋራ ማንነቶቻችን እንደሚበዙ ተናግረዋል። ኢትዮጵያ በቅጭትና በህልውና መር ትግሎች ወደ ኋላ ስትጎተት መኖሯን የገለጹት ዶክተር ለገሰ ይህም በርካታ እድሎች እንዲያመልጡን አድርጓል ብለዋል። የተከማቹ ችግሮቻችንን ለመፍታት የሽግግር ፍትህን ለማስፈን እየተሰራ እንደሚገኝና ያላግባቡን ጉዳዮችን ለመፍታትም የአገራዊ ምክክር ኮሚሽን አጀንዳዎችን እየለየ እንደሆነ ተናግረዋል። በአሁኑ ጊዜ ሰላማዊ መንገድን መርጠው ወደ ሰላም እየመጡ ያሉት በርካቶች እንደሆኑ የጠቀሱት ሚኒስትሩ ሰላም የማይጥማቸው ወገኖች ደግሞ አሁንም ሁከት እየፈጠሩ እንደሆነ ተናግረዋል። በአማራ ክልል ባለው የታጣቂዎች እንቅስቃሴ ትምህርትና ሌሎች የማህበራዊ አገልግሎቶች መቋረጣቸውን ያወሱት ዶክተር ለገሰም ይህም በክልሉ ህዝብ ላይ ከፍተኛ ጫና እየፈጠረ እንደሆነ ገልጸዋል። ታጣቂዎቹ በሚንቀሳቀሱባቸው አካባቢዎች የሚገኙ የጤና ተቋማትም አገልግሎት እንዳይሰጡ በመደረጋቸው ወረርሽኝና ሌሎች ጊዜ የማይሰጡ በሽታዎች ህዝቡን እየጎዳ እንደሆነ ተናግረዋል። በኢህአዴግ ዘመን በአማራ ክልል የተከማቹ ችግሮችን ለመፍታት መንግስት ሰፊ እቅድ አውጥቶ እየተንቀሳቀሰ ቢሆንም በታጣቂ ቡድኑ ጸረ ሰላም እንቅስቃሴ ምክንያት የሚጠበቀውን ያህል ውጤታማ መሆን አልተቻለም ብለዋል። ባለው ነባራዊ ሁኔታ ምክንያት የክልሉ የቱሪዝም እንቅስቃሴ እንቅፋት እንደገጠመው የጠቀሱት ሚኒስቴሩ ምዕመናን ከተለያዩ የአገሪቱ አካባቢዎች እየመጡ የሚሳለሟቸው ገዳማትና አድባራት ተሳላሚ አጥተው ወደ ልመና ለመውጣት እየተገደዱ እንደሆነ ገልጸዋል። መንግስት ወደ ሰላም በር ባልመጡት ላይ በታቀደና በተመረጠ መልኩ የሚወስዳቸውን እርምጃዎች በንጹሐን ላይ እንደተወሰዱ አድርጎ የማቅረብ እንቅስቃሴ ተቀባይነት እንደሌለውም ተናግረዋል። ሸነም በተመሳሳይ ሁኔታ በኦሮሚያ ክልል ላይ ሁከት
እየፈጠረ እንደሆነ የተከሰቱ ሚኒስቴሩ በኦሮሚያ ክልል ማህበራዊና ኢኮኖሚያዊ እንቅስቃሴዎች እክል እንደገጠማቸው ገልጸዋል። የኢትዮጵያ ህዝብ የሚያስተሳስረው የጋራ እሴቱ በርካታ መሆኑን ያወሱት ዶክተር ለገሰም ለዘመናት ያስተሳሰሩን እሴቶቻችንን በማጎልበት ችግሮችን በባህላዊ መንገዶች የመፍታት ስራዎች ይጠናከራሉ ብለዋል።